ውድ ሄቨን ቲቪ ተመልካቾቻችን የመከናወን ቀባት በሚል የተዘጋጀው የዲፕሎማቲክ ሰርቪስ ፕሮግራም በፕሮግራም መደራረብ ምክንያት ከመጋቢት 18 ወደ ሚያዝያ 2 መቀየሩን በታላቅ ይቅርታ እንገልጻለን። በዚህ ፕሮግራም ላይ የብዙዎች ፋይናንሻል ህይወት ተቀይሯል። ብዙዎች ካሉበት እዳና ኪሳራ ወጥተው ሚሊዮነሮች ሆነው ምስክርነታቸውን ሰጥተዋል። እግዚአብሔር በዚህ ፕሮግራም ላይ ጉባኤውን በበረከት አስቧል። በፋይናንሳቸው ከባድ ጥርመሰን ለሚፈልጉ፣ ባለጠግነትን በህይወታቸው ለሚፈልጉ፣ በተለያየ የንግድ ዘርፎች ለተሰማሩ ሁሉ ፍሬያማነትን በህይወታቸው እንዲገለጥ የሚጸልይ ይሆናል። ሚያዝያ 2 መከናወንና የመከናወን ቀን ብቻ ነው የሚሆነው። ከ2000 ብር ጀምሮ ከታች በመታዩት ስምና የባንክ ቁጥር በማስገባት ያስገቡበትን ደረሰኝ በመያዝ ሚያዝያ 2 ይዘው መምጣቱን እንዳይረሱ። የሚካሄድበት ስፍራ አዲስ አበባ ሄቨን ኤምባሲ ቤተክርስቲያን ቅጥር ግቢ ውስጥ ነው። የዞርክ እንተሰተል እኔ ጋር ልትደርስ አንድ መስመር ሲቀር መቆጣጠር ራሴ ናቃተኝ ማለት ነው። ከዛ አንድ ጌታ ሆይ በቃ እዚህ እንድጻጋ በቃ እንዲያካፈለኝ ፈልጋለሁ፣ አባቴ ሁሉ ነገር እንዲበራልኝ ፈልጋለሁ፣ በቃ በየቸርቹ መዞር አልፈልግም አልኩ። በቃ መንፈስ ቅዱስ ነካኝ አገኘኝና ወይ ጌታ አመሰግናለሁ ብዬ ቁጭ ስል እንደዚህ ፊቴን ሳይ ማት ዘይት አለ። ምንድነው ዘይቱ ስላት ከጎን ያለችው እንደዚህ ፊርስ ያረግብሽ ነው እንደዚህ ሆንሽ ወደ ላይ ሄድሽ ምናምን ስትል ደስ አለኝ በጣም ማለት ነው። በጣም ታረብየ መጣው ምን ይስፈን ነው ታምኑም ባታምኑም ብዙ ደብተሮች አሉን። ያው እንግዲህ አሁን እንትን ምንድነው ትራንስፈርም ስናደርግ ስንቀበል 100 ብር ቢሆን ያው በደብተር ነውና ይሄ ሁሉ ደብተር ምንድነው ብዬ ነበር ያኔ ስጸልይልኝ ወይ ጉዴ ደብተር የባዶ ደብተር ማአት ያልኩ ነበር። አሁን ግን ጌታ ስሙ ይባረክ ደብተሮች በሙሉ በብዙ ሽብሮች በብዙ 100 ሽብሮች በብዙ የኢትዮጵያ ብር አይደለም ዶላር አይቻለሁ ዩሮ አይቻለሁ በብዙ ሾች በብዙ ማለት ነው። ባለትዳርም ነኝ ግን ገንዘብ ምንም አይበረከትልኝ። ከዛ የዛለተ ራሱ ልመጣ ስል ብርጅ ላይ የለ። ከዛ ጎንሽ ጓደኛ የተበደርኩኝና መጣሁ በትራንስፖርት ማለት ነው። ባለቤቴ በፊት ከሚሰጠኝ ብር ላይ ብዙ ብር ጨምሮ ሰጠኝ ላስቤዛ ማለት ነው። ከዛ ያን ብር ላይ በዛ ብር ተጠቀምኩና መጣሁ በሳምንቱ። በሳምንቱ ስመጣ ዘይት ወሰድኩ። ከዛ ዘይት ወሰድኩኝና የወሰድኩትን ዘይት ብር ላይ ረጨሁት። ልክ ስረጨው ከዛ ጊዜ ጀምሮ የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። የሚገርም በቃ አይሱ ለመናገር አልፈልግም ብዙ ብር ነው የማገኘው። ለሰው ሁሉ አበድራለሁ ሰጣለሁ በቃ አካባቢ ያሉ ሰዎች ራስ አንቺ ሚሊዮነር ነሽ ንኬት ነው የብሩ ምንጭ እንኳን ልበደር እንኳን ምን አበዳሪም ነኝ በቃ እሰጣለሁ ላገኘት ሁሉ ነው የምሰጠው። ባርኮኛል በቃ ጌታ ስሙ ይባረክ። ከሥራ ጋር በተገናኘ ኢትዮጵያውያን ያልሆኑ ሰዎች አብረን እንሰራለን እንደዚህ ዲን እናረጋለን ብለውት ፕሮሚስ ገብተውለት ወረቀት ይዞ ቁጭ ያለ ሰው ያለው ከዚህ በኋላ ያንተን ፋይናንስ አስለቀቀያለሁ። አሜን። ነገርህ በኢየሱስ ስም አያዝም። አሜን። ስራዎች ጥሩ እየሄዱልህ ነው? ቆንጆ እየሄዱልህ ነው? አስገቡልህ ወይስ ነገ 250 ሺህ ዶላር ይገባል? ነገ ወይ ተነጎደ 250 ሺህ ዶላር ብር አይደለም እያልኳቸው ያለ የኔ ስልክ አዘግቼ ስለነበረ በሌላ ሰው ስልክ ደወሉና አካውንት ቶሎ ላከልን አሉኝ። 3 አካውንት ላከላቸው የተለያየ አካውንት። ኦኬ። ከዛ አሁን እዛ ብሩ አንዴ ማግባት አይቻልም የሚል እንትመጣና ወራርጣ 400,000 ዶላር ለማስገባ ነበር። አሁን ነገ ወይ ተነጎዳ 250 ሺህ ዶላር ከፊንላንድ ያስገባል። የሚገርም ነገር ነው። እግዚአብሔር ይሄንን ነገር ያደረገ ነው። በዚህ ብላቴና እግዚአብሔር ይመስገን በህይወቴ ላይ ትልቅ ለውጥ አይቻለሁ። ምክንያቱም እሱ ጋር ስመጣ አልሞስት ራሴን ለማጥፋት ሁሉ ነው የመጣሁት። በጣም ከፍተኛ አደጋ ውስጥ ሆኜ ማለት ነው። እና አንድ ቃል ነው የተናገረኝ። ያም ቃል በህይወቴ ላይ ሰራ፣ እስከ ዛሬ ድረስ ይሰራል። ከዚህ በፊት ከዲስክ በሽታ ድኛለሁ እዚህ መጥቼ፣ አሁን ደግሞ ባለፈው እዚህ መጥቼ ኦንላይን ተወስጄ ነበር የተጸለየበት። ከብቶች አሉኝ፣ ወደ የሚታለቡ ላሞች ወደ አመት ምናምን እርግዝና እምቢ አሉ። ወስጄ ከብቶች ላይ ረጨው፣ በሳምንቱ ኮርማ ነሱ፣ 3ቱም እርግዝና ያዙልኝ። እዚህ ጉባኤ መምጣት ተጀመርኩ ወደ
ሁለት ወር ይሆነኛል። ስራዬ ግን ምንም በቃ ብዙም ሰክሰስ ቢመስልም ጥቅም ምናምን የለውም። እንዲሁ መስራት መውጣት መግባት ነው። ቃዲስ በርኔስ በቃ መዞ የሆነ አጋጣሚ ላይ የሆነ እቃዎች ገዛሁኝ። በጣም ሰውም የናቃቸው ናቸው፣ እኔም እንቃቸዋለሁ። በሆነ አጋጣሚ በጣም ፈላጊ በዛውና በዚች በአንድ ወር ውስጥ ወደ 80 ሺህ ብር እጄ ገባ። በአመትም አልሰራው ስራ ምንድነው ሚራክል መኒ ማለት ነው። ምክንያቱም ያለምንም ድካም ነው በአንድ በሁለት ሰዓት ውስጥ 20 ሺህ ብር ምናምን እንደዛ ሰርቼ በጣም ደስ አለኝ። ከመላው አዲስ አበባና ዙሪያዋ መጣችሁ ይህንን ፕሮግራም ለመካፈል የምትፈልጉ ሁሉ ለቤተ ክርስቲያን አገልግሎትና ለሄቨን ቲቪ ስርጭት ድጋፍ ሲባል ከ2000 ብር ጀምሮ ከታች በምታዩት የባንክ ስምና ቁጥር ገቢ በማድረግ የዚህ የህይወት ቀያሪ ዝግጅት ተካፋይ እንዲሆኑ ከወዲሁ ጋብዘኖታል። ለበለጠ መረጃ 0118627024 0995442828 0907 26 35 23 ላይ ደውሉ።